مولو جيتا مي بارتو تاوكالا انت نبال ياتني الو دو افريكا دو افريكا اسافا انغات لي ميدرغاو مندنو كبر ميبلطو وركي نو استي انشي وركي بلانسات انشي وركي تناش اغزابير يانسا نو مان يانسا نو اغزابير تولو بلا عند ابات كالهبت كتنسا لانتا فتن بيي قال اوطالو يفلقج يلجيسم فلقج يمتبال لجي يمتنورو دبي نو بزمن كله تدكماله لوط يلم بيغزيو يوتين بيتن طلات ياناوطال فوتو انسو لاچو فوتو يازاچو انسو دينا كانو ناتونا دي ليبرانا باشو باراتيا كاماندو يتسرباچو بفوتو فوتو يازاچو سوتش يمانم يون يراساچونم بيون كفارغو الات بزمناچو يزرگاون وطمد يا اباتوچ املاك اگزابير كايوتاچو يسبرو امين قوم انت قوم انت قوم تگلي انت قوم ازاگا انت اتگبلي انت قوم ايه وند نو سيت نو سينچ سيت نچ ها يت نو متنورو ساوث افريكا ساوث افريكا نصانت مالت من مالت نو نصانت مالت من مالت نو نصام موطات اچي مننات اتي ما نو سما نصانت يا انت ايمانوت مندنو مسلم اشي ابا سلام نو يمسكين كله سلام سلام اون لب بلاچو سموني استولاچو سموني ادم ماني هلكوت مسرات دبي نبرچو فلقاچ يا باتو علالكم يا لجيتو اسم نو قوي لب بلاچو سموني ابيه ابيت كدوي وغنان يمطوت او ايش لجي يت نورالچ دبي دبي او قوي لب بلاچو سموني انت ياو بلجنت يمتطراو سما لب بلاچو سموني مان بيالو انت كن بقلچ بلا نو متطرات بقلچ نا من مالت لو اسفا مالت صفا اسفا مالت صفا صفا مالت نو او تاوقاله او صفا صفا او ما له صفا اصفا ما له سمي اصفا يا انت اللي جيت نو متنورو دبي دبي ايشي ما لي جنات نصانت نصانت او لمن دنو تاره حيوان يالاچوات ها انت ناتو انتي ما له سما حيوان يا አባቴ አቤት አሁን ዘናበል አሜን እሺ ካንተ ጋር የመጣ ሰው አለ አለች ከሱ ጋር የመጣ ሰው ቶሎ ብለና ባለቤቴ ኡሚ አንቺ ኢየሱስ የደሙ ምልክት ከፋር እቺ ናት ልጅ አሳፋ አቤት እቺ ናት ልጅ አዎ እቺ አንተ ባለቤት ናት አዎ ايه ناوچي لبزو زمن يدكماچو بتن مراف يا اباطوچ املاك زاريچو امين منو امين بتل امين او امين يچلما گلبت انت كفو اوري دگمت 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 طلبن انت هولت سوست لگاگاتنا بايل چو فطر نايد ሶስት ጊዜ ባልጩና ባይል ያልኩ አንድ ለመጨረሻ ጊዜ ተሎ ከዚች ማይክሮ ሰከንድ ጀምሮ እየለፋች ለውጥ እንዳታይ
كزي بوالا دمو تاما ودبيت تجينا عندت متاع يتزرقا وتمدنو كزي بوالا اكزيابير ايش اللمان قلبت قلبت آمين وسد آمين بلا آمين قلبت آمين قلبت آمين زرقا بدن بآمين بلا وسد آمين كزي بوالا يا عبات وش عملاك اكزيابير يتزرقا باتون وتمد كيوتا تولي سبروتا آمين هين وايزو بميقا ببت بيت دستا يقبا آمين بميقا ببت بيت اينات يقبا آمين بميقا ببت بيت عيل يقبا በሚጋ ቡበት ቤት እርካታ ይግባ አሜን ምን ነው አሜን ምትለይ አሜን ወሰድ በደንብ አሜን ማለት አሜን ከፋር ግኝ ፎቶዎች ምን ናቸው ላንተ እናቴ አክስቴ አክስቴ ልጅ እቴ የእቴ ልጅ በዚህ ያለችው ናት እናታቹ አዎ እስቲ እንዲያዙርና አንቺ ቆጥሩ ነሽ በላት አንቺ አንቺ ቆጥሩ ነሽ በላት አንቺ ቆጥሩ ነሽ ሃ ፈራንዴ አይ ጥሩ ወርቅ ስሟ ስለሆነ ስማኝ አቤት ዛሬ ሰንሰለት ከህይወቷ ተበጥሷል አሜን የሱ ቤተሰቦች የነበሩት ኦርቶዶክስ ነው አይደል መጀመሪያ አይደለም ያንተ እናትስ ኦርቶዶክስ ነች እሷ ኦርቶዶክስ አንተ ለምንድን ነው ሙስሊም የሆንከው እኔ ሙስሊም ነኝ ለምን ሆንክ አትናገር እ አመኘበት ነው አመኘበት አራታ አንተ ሰውዬ ማመድ እንካ ቆም አንተ እንዋ በእጅ እንዲ አቀፍ አርገ ትይዝና ሲሳይ ማለት ምን ማለት ነው ምን ማለት ነው ትርጉሙ በረከት ማለት ነው ሲሳይ እሺ አሁን ልብ ብላችሁ ስሙ ሲሳይ የሚባል ሰው ታውቃለህ አዎ ነፃነት ሲሳይ ምን ናት ነፃነት ላንተ እቴ አንተ ስምህን ቀይራል ከዚህ በፊት አዎ ያው አንተ ራስህ ከዚህ በኋላ ማንንም ተቀበል ተመለስ ምናምን ሳይል ወደ ቀድሞ ቤትህ ተመለሳለህ አሜን ያዘ ያፈዘዘ ያደነዘዘ በኢየሱስም አሁን ይልቀቀው አሜን ለዚህ ሰው ለአንዴና ለመጨረሻ ከዚህ ሰዓት ጀምሮ መፈታት ይሁንለት በደም ጭውና አሜን በላ አሜን አባ አሜን ሙሉ ጌታ የሚባል ሰው ታውቃለህ አዎ እ እነጻን ባል የት ነው ያለው? ደቡብ አፍሪካ እጅን ዘርጋ ታሪክ ይቀር አሜን ለዚህ ሰው መፈታት ይሁን አሜን ይሄን ያስ አስቀምጠው እንዲያስይዘው አዎ ይሄን ያስ ለማመር ነው ይሄ እስ እንዲ ተራመድ ቆይ ተራመድ ዝም ብለ ተራመድ ምን ይሆንክ ነው ያለው አሁን ተራመድኩ እየተራመድክ አዎ ከዚህ በፊት ስም ማን ነው ተራማጅ ተራ አው ማመር ልበል ተራማጅ ልበል የቱ ይሻላል ደስ ያለን እኔ አለኝ አዎ ተው ቅር እንዳትል አይ አትል በሁለቱም አይ እጆቻችሁን ዘርጉ የዚህ ሰው ታሪክ ይቀር አሜን ታገኛለህ ትለፋለህ ትደክማለህ ለውጥ የለህም አዎ አይደለም ልክ ነው ያባቶች አምላክ እግዚአብሔር የልፋት ዘመን ለልጅ አብቅቷል አሜን አሁን በቃ ተራማጅ ማለት የሚሄድ ማለት ነው እሺ የሚቆም ሰው አይደለም ከዚህ በኋላ በኢየሱስ ስም እግሮቹ የተፈቱ ይሁን አሜን ይሄ ሰው በዘመኑ ውጤትን አሜን እዚህ ሰው ታሪክ ይለወጥ ሰርቶ ድልን ያገኝ አሜን ነክቶ በኢየሱስ ስም ይሳካለት አሜን ከዚህ በኋላ ማንኛውም ሰንሰለት ከህይወቱ የተበጠሰ ይሁን አሜን ጩውና በደም አሜን በሏ አሜን በደም ጩውና አሜን በሏ አሜን ሞገስን ስጠው አሜን ታሪኩ ይለወጥ አሜን አስደንቀው አሜን በኢየሱስ ስም አሜን ያስ የዛን ሰዓት ለምስጋና አዎ እዛኔ የዛን ሰዓት መጥተ ነው አዎ ወራሴ ይላል የዛን ጊዜ እንገናኛለን የማን ነው እሱ የጥሩ ወርቅ ነው እሺ የመጀመሪያ የማን ነው የራሴ ታማጅ ነው አዎ እንካ የኔ ያዝ ከዚህ በኋላ በዘመኑ ሁሉ ነገሮች ያማሩ ይሆናል ወዝደ ስጣት ጤንነታችሁ ተመልሷል ሰላማችሁ ተመልሷል በሞገስ እንገናኝ ወጭ ወልድ
አሳፋ አዎ እሺ አሁን ልብ ብለህ ስማኝ አሜን አንገት ላይ የሚደረገው ምንድን ነው ከብር የሚበልጠው ወርቅ ነው እስቲ አንቺ ወርቄ ብለህ አንሳት እ አሜን አንቺ ወርቄ ተነሽ እግዚአብሔር ያነሳ ነው ማን ያነሳ ነው እግዚአብሔር ሃሌሉያ ሃሌሉያ የብዙ ጊዜ ድካሜ ነው ዛሬ ምን ሆኗል ተነስተዋል የብዙ ዘመን ድካም ዛሬ ከቤት ተነስተዋል አሜን ውዱ አበላት ውዱ የኔ ወርቄ የኔ ወርቄ ማን ነው ስማ ወርቄ እ ሁለቱ ዘይት የሚገባው ወደ ዶዮ ገና ነው አሜን የት ነው አገራችሁ ዶዮ ገና ዶዮ ገና አዎ ምን ነው ዳኒቃ ነው ዶኒቃ ነው ቀበሌያችሁ ዲኒቃ ዲኒቃ አዎ አሜን ሃሌሉያ አሜን ጀቱ አሜን ሃሌሉያ አሜን ጀቱ አባ አቤት ቀበሌያችሁ ዲኒቃ አዎ ዳናሞ ነው ዳናሞ የሚባል ሰው ታውቃለህ ዱናሞን ዱናሞ አዎ ወንድም ነው አዎ ውስጥ ላይ ምንም አይነት በቀል እንዳይኖር ነጻሁን እሺ ምንም አይነት በቀል እሺ እንዳይኖር እግዚአብሔርን በቀል አትውጣ ይላል ተብለሃል አዎ ተብያለሁ አሁን ልብ ብላችሁ ስሙኝ በማስተዋል የወንድም ባለቤትና መንፈስ አሰራር ሲስተም የሚያረጋው ኪዳን አለ አዎ ከሷ ጋር አዎ እንዴ አለኝ አንተንም ያንተንም ቤተሰብ ፈውሻለሁ አሜን አንድ አይነት ነገር ምንም በልብ እንዳይኖር እሺ እሺ ምንም አቤት እግዚአብሔር እንዲህ ብሎኛል አሜን ከተደበክበት የኔን ታላቅነት ልትናገር ዛሬ ከታሰርክበት ቤትን ፈትቻለሁ አሜን ይህን ዘይት ይዘህ በገባባቸው ቦታዎች ሁሉ ሰላም ይግባ አሜን ዛሬ ግን በፍቅር ነው ምንፈታቸው ምን ነው አሜን ብትል ሰምተኛል አይደል አሜን ሰምቻለሁ ምንም አንድ ልብ እንዳያዝን አንድ ዘይትና ውሃ ጸልዬ ሰጣለሁ ወስደህ ተሰጣቸዋል ለማን ለነሱ እሺ ለነሱም ፈውስ እንዲሆን አሜን ክፉን በመልካም አሸንፍ እንጂ በክፉ አትናገሩ አሜን ሰጣው ዘይት አዎ እንከያጂ ወርቄ ከዚህ በኋላ ያንቺ ነገር ተፈቷል አሜን አሜን ይ አሜን ሃሌሉያ አንድ ዋና አንድ ዘይት ሰጣለሁ ወስደ ተሰጣለ ሁሉም ሰላም ይሆናል አሜን ታምር ይሁን አሜን አስደንቅ አሜን አዋጅ ይሻር አሜን ሄደው ሲመለሱ ለምስጋና ይምጡ አሜን በኢየሱስ ደም አሜን ይሄ ለነማ ቤት ነው እሺ ሄደ ከትላንትና በላይ ፍቅር ነው መስጠው እሺ እንቢ ካላችሁስ እንቢ አትልም እሺ ኢየሱስን ስጣቸውና ውጣ እሺ ሆሳና በምን ባሪያም በእግዚአብሔር ስም የሚመጣ እሱ ምን ያለ ነው በቃ አሜን ቀድም አነገርኳችሁ ማንን ይዛችሁ ነው የምትገቡት ኢየሱስን ሆኖላችኋል አሜን በቃ ቁጭ በልቶ ነው